ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ እለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብቶ ማስፋና ታምሩ ገዳን። በቅድሚያ አርዕስተ ዜና፣ የጸጥታው ምክር ቤት በአባይ ጉዳይ ግልጽ አቋም መያዙ፣ አሜሪካ ሱዳንን ማመስገኗ፣ በኢትዮጵያ ጉዳይ ጣልቃ ትግቡ መባል፣ ሳይገሉ የተፈረደባቸው አቤቱታ፣ ተኩስ አላቆምም ያለው ህወሓት ግስጋሴ ይቀጥላል ማለቱ፣ አንኤምፕሎይመንት እንዳይቋረጥብን ብለው ክስ የመሰረቱ ተቀባይነት ማግኘት፣ ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የመንግስትን የተናጠለ የተኩስ አቁም ስምምነት መሰረት አድርጎ ወደ መቀሌ የተመለሰው ህወሓት ማረኳቸው ያላቸው ወታደሮች ለፕሮፓጋንዳ የመከላከያ ሰራዊቱን ልብስ ለብሰው የሚጠቀሙ መሆናቸውን ሚኒስቴሩ ተናገረ። የመከላከያ ሚኒስትር አሸባሪ ህወሓት የሽንፈቱ ማካካሻ ይሆነኛል ያለውን ሁሉ በማድረግ ላይ ይገኛል በማለት ለፕሮፓጋንዳ ዘመቻ ከየትም ልብሳችንን አስለብሶና ጨማምሮ ያሰለፋቸው ናቸው በማለት ህወሓት ማርኪያቸዋለሁ በማለት በአጀብ በትግራይ በመቀሌ ጎዳናዎች ላይ እንዲያልፉ በማድረግ ህዝብ እንዲሳለቅባቸው ያደረጉት ሁሉም የተማረኩ ወታደሮች ሳይሆኑ ጥቂት ምርኮኞችና በርከት ያለ የሰራዊቱን ልብስ የለበሱትን ቀላቅሎ መሆኑን መከላከያ ሚኒስቴር ማምሻውን ባወጣው መግለጫ ገለጸ። የመከላከያ ህዝብ ግንኙነት ዳይሬክተር ማምሻውን ባወጣው መግለጫ በተለያየ ጊዜ በሲቪል ባለስልጣናት፣ በሰራዊታችን ከፍተኛ አመራሮች ሲገለጽ እንደቆየው የኢትዮጵያ መከላከያ ሰራዊት በተሳሳተ መንገድ አሸባሪ እየማገደ የነበረውን ህዝብ አልመታም ብሎ መካከለኛና ወታደራዊ አመራሮች ራሳቸውን ያጠፉ እንዳሉ ሁሉ ተወሰኑ የሰራዊቱ አባል ህዝብ ከምንጨ ፈጭፍ ብለው ለህዝብ እጅ የሰጡም አሉ ሲል ገልጿል። ጥይት ጨርሶ የሚሞትበት በጣም ብዙ የማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ የክፍለ ጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው። ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳችሁ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ። ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ። የመከላከያ የህዝብ ግንኙነት ዳይሬክተሬት ኮሎኔል ጌትነት አዳን እንደተናገሩት ጁንታው ይህንን ያህል ገደልኩ ማረኩ እያለ ያባዛበት መንገድ እዚህ የሽብር ቡድን ተፈጥሮ እንኳን መነሻ አግኝቶ ይቅርና በፈጠራ ወሬም ምን ያህል ህዝብንና ዓለምን ሲያደናግር እንደኖረ ተደጋግሞ የተረጋገጠ መለያው ነው ብለዋል። እንደ ኮሎኔል አዳነ በግጭት ወቅት መሞት፣ መቁሰልና መማረክ ያጋጥማል። ሆኖስ ቢሆን እንዲህ ማድረግ ለምን አስፈለገ? ከሽብር ኃይል ጋር ማመዛዘን ትክክል ባይሆንም ለምን የእኛ ሰራዊትና መንግስት ይህን አላደረጉም ሲባል ሁለት መሰረታዊ ነጥቦች ይሆናሉ በማለት ህወሓት የሰራዊቱን ልብስ አስለብሶ ምርኮኞች ናቸው በማለት ያቀረባቸው በርካቶች መሆናቸው ተመልክቷል። የትኛውም ህግና ለሞራል የመገዛት ያለመገዛት ጉዳይ አንዱ ዋነኛው የምርኮኛ አያያዝና እንክብካቤ ማድረግ ቀርቶ ለምን ሰብዕና ለመንካት ይሞክራል ቢባል የትኛውም ህግ የማይገዛ መሆኑን አሁንም ደጋግሞ አረጋግጧል ብለዋል። የትግራይ ከተሞች በተለይም የመቀሌ ህዝብ የሰራዊቱን አወጣጥ አይቷል። ጁንታው አሸንፌ መጣሁ እንዳይል መቼ ተዋጋችሁ ይላል። ለዚህ መልስ ይሆነኛል ያለው ደግሞ ራቱ አግጄ ያመጣኋቸው ናቸው ለማለትና ለፕሮፓጋንዳ ዘመቻ ከየትም ልብሳችንን አስለብሶና ጨማምሮ ያሰለፋቸው መሆኑ ደግሞ በሁለተኛ የምናየው ጉዳይ ነው ማለት ዛሬ ህወሓት በአደባባይ አሰልፎ ሲያስኬዳቸው የነበሩ የመከላከያ ሰራዊቱን ልብስ የለበሱት ራሱ ያሰለፋቸው መሆኑን መከላከያ በዚሁ መግለጫ ጠቁሟል። የመከላከያ ኮሚኒኬሽን ዳይሬክቶሬት እንዳሉት 110 ሚሊዮን ህዝብ ደጀን ያደረገ ሰራዊት ማሸነፍ ቀርቶ መንካት ምን ያህል ዋጋ እንደሚያስከፍል አይተናል ያሉት ሲሆን ከአሸናፊ ይልቅ ተሸናፊ ደግሞ መጮሁ ከእንደዚህ አይነት የሽብር ቡድን የሚጠበቅ ነው በማለት ምላሽ ሰጥተዋል። ይህ በእንዲህ እንዳለ ህወሓት ማርኪያቸዋለሁ ያለውን በመቶ የሚቆጠሩ ወታደሮችን በመቀሌ አደባባይ በሰልፍ እንዲሄዱ በማድረግ ህዝብ እንዲሳለቅባቸውና እንዲሰደቡ አድርጓል። መከላከያ መግለጫውን ከማውጣቱ አስቀድሞ የሰራዊቱን ትጥቅ ሮኬትና ሚሳይል ሳይቀር ዘርፎ የነበረው ህወሓት የመከላከያ ሰራዊቱን ውስጥ በነበሩ መኮንኖቹና ጀኔራሎቹ አማካኝነት የሰራዊቱን ልብስ ዘርፎ የራሱን ታጣቂዎች በብዛት ያሰለፈበትና ለፕሮፓጋንዳ ፍጆታ ደጋፊዎቹን ያስፈነደቀበት ነው የሚል አስተያየት ሲሰጡ ቆይተው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከኢትዮጵያው የህዳሴ ግድብ የሁለተኛ ዙር የውሃ ሙሌትና ተያያዥ ጉዳዮች ጋር በተያያዘም በኢትዮጵያ በሱዳንና በግብፅ መካከል የተፈጠረው ተቃርኖን በተመለከተ የተባበሩት መንግስታት የጸጥታው ምክር ቤት አቋሙን ገለጸ። በግብፅና በሱዳን መንግስታት በኩል ጣልቃ ገባለን ተብሎ ኦፊሴላዊ ጥሪ የቀረበለት የጸጥታው ምክር ቤት የወሩ ሊቀመንበር የሆኑት የፈረንሳዩ አምባሳደር
ሚኒስትር ኒኮላስ ዲ ሪቫሪ የህዳሴው ግድብ ቅራኔን በተመለከተም የጸጥታው ምክር ቤት ጉዳዩን የመመልከት የተሰጠው መብት ወይም ማንዴት አይደለም ከኛ የሥራ ዘርፍ ውጪ ነው ብለዋል። በሚቀጥለው ሳምንት ሐሙስም በሶስቱ አገራት ከኢትዮጵያ ከሱዳንና ከግብጽ ተወካዮች ጋር ውይይት ለማድረግ እቅድ መያዙን የተናገሩት አምባሳደር ኒኮላስም የጸጥታው ምክር ቤት ይህንን ችግር የመፍታት አቅም የለውም ሲሉ ለግብጽና ለሱዳን የጸረ ኢትዮጵያ ዲፕሎማሲያዊ ዘመቻቸው ቁርጥ ያለ ምላሽ ሰጥተዋቸዋል። እንደ ኒው አረብ ድረገጽ ዘገባ በህዳሴው ግድብ ዙሪያ አስተያየት የሰጡት መሐመድ ሐፊስ የተባሉ ባለሙያ የህዳሴው ግድብ ክርክሮችን እልባት ለመስጠት የሶስቱ አገራት ማለትም የኢትዮጵያ፣ የሱዳንና የግብጽ መልካም ፈቃደኝነት እንጂ የጸጥታው ምክር ቤትም ሆነ የተባበሩት መንግስታት ስልጣን አይደለም። የጸጥታው ምክር ቤት ኢትዮጵያን ምን ያህል ውሃ መጠቀም አለባት ወይም የለባትም የሚል የባለሙያዎች ስብስብ ወይም አቅም ያለው አይመስለኝም በማለትም ከግብጽና በሱዳን በኩል የቀረበውን የጣልቃ ግባልን ተማጽኖን ፍሬቢስም ብለውታል። የሁለተኛው ዙር የውሃ ሙሌቱን በሚቀጥሉት ቀናት ትጀምራለች ተብላ የምትጠበቀው ኢትዮጵያ የአፍሪካ ችግርን በአፍሪካ መፍትሄ በማለትም የህዳሴው ግድብ ጉዳይ ኒውዮርክ ላይ ሳይሆን አዲስ አበባ ላይ በሚገኘው የአፍሪካ ህብረት አመቻችነት ይቋጭ የሚል የተቃውሞ ደብዳቤ ለጸጥታው ምክር ቤት በቅርቡ መላኳን ጠቅሰን መዘገባችን አይዘነጋም። ኒውዮርክ ላይ ቁርጣቸውን ያወቁት ግብጽና ሱዳን በቀጣይነት ምን አይነት እርምጃ ሊወስዱ እንደሚችሉም ለጊዜው አልታወቀም። በትግራይ የነዋሪዎችን ደህንነት ለማስጠበቅ መንግስት እርምጃ እንዲወስድ ተጠየቀ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ዛሬ ሰኔ 21 2013 ዓ.ም የፌዴራል መንግስት በትግራይ ክልል የተኩስ አቁም ማወጁን ተከትሎ የግንኙነት መስመሮች በመቋረጣቸው በክልሉ ነዋሪዎች የሚገኙበት ሁኔታ እንደሚያሳስበው በመግለጽ መንግስት የነዋሪዎችን ደህንነት ለማስጠበቅ የሚረዱ እርምጃዎችን በአፋጣኝ ሊወስድ ይገባል ሲል ገለጸ። የተኩስ አቁም ስምምነቱ በሁሉም ወገኖች ተግባራዊ መሆን ያለበት ያለው የሰብአዊ መብት ኮሚሽን በክልሉ የተቋረጡ መሰረታዊ አገልግሎቶች መመለስና በትግራይ ክልል ስላለው ተጨባጭ የጸጥታ ሁኔታና የሰብአዊ እርዳታ አቅርቦት በቂ መረጃ መስጠት፣ በዚህ ረገድ ያሉ ክፍተቶችን ለማረምና የሚመለከታቸውን ባለድርሻ አካላት የተቀናጀ ትብብር ለመፍጠር ቀዳሚ እርምጃ ነው ሲል ገልጿል። ለግጭቱ ሰላማዊ መፍትሄ ለማፈላለግ የሚደረገው ጥረት አስፈላጊነት እንደተጠበቀና በክልሉ ለሚደረጉ ሰብአዊ እርዳታ አቅርቦቶች ጥበቃና ተደራሽነቱ ትብብር እንደሚቀጥል መገለጹ የሚበረታታ ነው ያለው ኢሰማኮ የሲቪል ሰዎች ደህንነትና ሰብአዊ መብቶች ጥበቃ ቅድሚያ ሊሰጠው ይገባል ብለዋል። በአሁኑ ወቅት በአብዛኞቹ የትግራይ አካባቢዎች የመብራት፣ የስልክና የውሃ አገልግሎት በመቋረጡ በክልሉ ነዋሪዎች ላይ ከባድ የኑሮ ጫና እያስከተለ ይገኛል። ባንክ አገልግሎት መቋረጥና የጤና አገልግሎት አቅርቦትና ተደራሽነት ውስንነት ችግሩን አባብሶታል ብለዋል። በትግራይ ክልል የሚንቀሳቀሱ ሀገራዊና ዓለም አቀፍ የእርዳታ ድርጅቶች የኤሌክትሪክና የስልክ አገልግሎት መቋረጥን ጨምሮ የሌሎች አቅርቦቶች እጥረት የሰብአዊ ድጋፉን በከፍተኛ ደረጃ እየጎዳውና በተለያዩ አካባቢዎች የሚኖሩ ነዋሪዎች የሀገር ውስጥ ተፈናቃዮችና ስደተኞች ስለሚገኙበት ሁኔታ ማወቅ አስቸጋሪ አድርጎታል ብለዋል። በአዲስ አበባ ከተማ የትግራይ ክልል ተወላጅ የሆኑ ነዋሪዎች የሚዲያ ሰዎችን ጨምሮ ሌሎች ከጉዳዩ ጋር ግንኙነት አላቸው በሚል ተጠርጥረው የታሰሩ ሰዎችን ሁኔታ ኮሚሽኑ እየተከታተልኩ ነው ያለ ሲሆን ይህም በነዋሪዎች ላይ ማንነትን በመለየት ለጥርጣሬና መድሎ የሚያጋልጥ ተግባር እንዳይሆን ስጋት አለኝ ሲል ገልጿል። በትግራይ የሚገኙ የዩኒቨርሲቲ ተማሪዎች ወላጆች፣ ቤተሰቦች ተማሪዎቹ በአሁኑ ወቅት ስለሚገኙበት ሁኔታ ተገቢው ምላሽና ማብራሪያ እንዲሰጣቸው የሚመለከተውን የመንግስት አካላት በመጠየቅ ላይ ነው ያለው ኮሚሽኑ። ኮሚሽነሩ ዶክተር ዳንኤል በቀለ በኩል የነዋሪዎችን ደህንነት ማረጋገጥ ቀዳሚ የመንግስት ግዴታ መሆኑን አስታውሰው በክልሉ የሚገኙ ነዋሪዎች ስላሉበት ሁኔታ የተገቢው መረጃ ማነስ ከተለያዩ አቅጣጫዎች ከሚመጡ ዘገባዎች፣ ንግግሮች ጋር ተዳምሮ ነዋሪዎችን ስጋት ላይ የሚጥል ነው ብለዋል። የተኩስ አቁሙ በግጭቱ ተሳታፊ በነበሩ ወገኖች ሁሉ በቁርጠኝነት መከበርና የመሰረታዊ አገልግሎቶች በአፋጣኝ መመለስ አጠቃላይ ሁኔታውን ለማሻል በትግራይ ክልል ለተፈጠረው ችግር ዘላቂ መፍትሄ ለማፈላለግ እንዲሁም ሰብአዊ አቅርቦቱ እንዳይቋረጥ የሚደረገው ጥረት እንዲያግዝ ጥሪ አቅርበዋል። ይህ በእንዲህ እንዳለ ትላንት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለዲፕሎማቶች በሰጡት ማብራሪያ ግስ ህወሓት መከላከያ ሰራዊቱ ላይ ጥቃት ማድረሱን ተከትሎ ከተወሰደው የህግ የማስከበር እርምጃ ጎን ለጎን ሲያወድማቸው የነበሩ መሰረታዊ ልማቶችን ለመጠገን ሰፊ ገንዘብ እንዳፈሰሰና በአሁኑ ወቅት ግን ያንን ለማድረግ እንደሚቸገር መግለጻቸው ይታወሳል። መሬት ላይ ያለው ጉዳይ ኃላፊነቱ የህወሓት መሆኑን በግልጽ ቋንቋ መናገራቸው አይዘነጋም። ይህ ብር ሬዲዮ የወቅታዊ መረጃ ምንጭ ነው። ሳውዲ አረቢያ ኢትዮጵያኖችን ጨምሮ የሶስት አገራት ዜጎች ወደ ግዛቷ እንዳይገቡ አዲስ መመሪያ አወጣችም። መንግስታዊ የሳውዲ የዜና አገልግሎት እንደዘገበው የሳውዲ አረቢያ መንግስት በኮሮና ቫይረስ መስፋፋት ምክንያት ከኢትዮጵያ፣ ከተባበሩት አረብ ኤሚሬትና ከቬትናም ወደ ግዛቲቱ የሚገቡ ተጓዦችን ከዛሬ ጀምሮ እንደማያስተናግድ አስታውቋል። በተቃራኒው የሳውዲ ዜግነት ያላቸው ሰዎች ወደ ኢትዮጵያ፣ ወደ ቬትናምና ወደ ተባበሩት አረብ ኤሚሬት ለመጓዝ ከፈለጉ የሳውዲ መንግስት ይሁንታን በቅድሚያ ማግኘት ይጠበቅባቸዋልም ተብሏል። እንደ ሳውዲ የአገር ውስጥ ጉዳይ ሚኒስትር ገለጻ ከኢትዮጵያ፣ ከቬትናምና ከተባበሩት አረብ ኤሚሬት ወደ ሳውዲ የሚጓዙ የሳውዲ ዜግነት ወይም የመኖሪያ ፍቃድ
ፍቃድ ያላቸው ሰዎች ለ14 ቀናት በማቆያ ስፍራ እንዲቆዩ ይደረጋል ተብሏል። ለመጀመሪያ ጊዜም በህንድ ውስጥም የተከሰተው እንደዚሁም በስርጭቱ ፈጣን የተባለው አዲሱ የኮሮና ቫይረስም ዴልታ ቫይረስም አሁን ወቅት በትንሹ በ85 አገራት ውስጥም የተዳረሰ ሲሆን ላለፉትም 8 ሳምንታት ክትባት የወሰዱ ዜጎቿን ስትቀበል የነበረችው ሳውዲ በኢትዮጵያኖች ላይ ለምን የጉዞ ጫና ማሳደር እንደፈለገችም በውል ባይገለጽም ለሳውዲ ዜጎችና የተለያዩ አገራት የቱሪስት መዳረሻ የሆነችው የተባበሩት አረብ ኤሚሬትም በበኩሏ አዲሱ ዴልታ የተባለው የኮሮና ቫይረስ ዝርያ በግዛቷ መከሰቱን ባለፈው ሳምንት ይፋ በማድረግ ወደ ህንድ የሚደረጉ በረራዎችንም አቋርጣለች። ከአንድ አመት በላይ ያስቆጠረው የኮቪድ-19 ወረርሽኝ እንደ አሜሪካው የጆንሰን ሄፕሰን ዩኒቨርሲቲም ጥናት በአለማችን ላይ 183 ሚሊዮን ሰዎችን አጥቅቷል፣ 4 ሚሊዮን ሰዎችንም ህይወታቸውን አሳጥቷል። ሳውዲ አረቢያ 490 ሺህ ዜጎቿን በቫይረሱ የተጠቁ ሲሆን 7800 ያህል ህይወታቸው አልፏል። በሌላ በኩል የኮቪድ-19 ወረርሽኝ 276 ሺህ ኢትዮጵያኖችን በማጥቃት 4327 ያህል ሰዎችን መግደሉን መንግስታዊ መረጃዎችም ይገልጻሉ። በተያዘ የኮሮና ነክ ዜና የኮቪድ-19 መከላከያ ክትባትን በተለያዩ ምክንያት ያልተከተቡ ሰዎች ለራሳቸውም ሆነ ለተከተቡ ሰዎች የጤና አደጋ ሊፈጥሩ እንደሚችሉ አንድ የተላላፊ በሽታዎች ባለሙያ አስጠነቀቁ። በአሜሪካው የቴናሲ ግዛት በቬንዴት ዩኒቨርሲቲ የተላላፊዎች በሽታ ተመራማሪ የሆኑት ፕሮፌሰር ዊሊያም ሼፈርስ ለሲኤንኤን ቴሌቪዥን እንደገለጹት በርካታ ሰዎች ክትባት ካልወሰዱም ቫይረሱ የመባዛት ወይም የመሰራጨት አቅሙ ይጎላል፣ ቫይረሱ ባህሪውን የመቀያየሩ ልማድ ስላለው ጥንቃቄ ሊደረግ ይገባልም ብለዋል። በአሁኑ ወቅት በተግባር ላይ ያሉት ክትባቶችም ኮቪድ-19ን በመቋቋም ለጊዜው ውጤታማ ቢሆኑም ሁሉ ሰው ካልተከተበ የአንድ ወገን መከተብ ብቻ ጠቀሜታ እንደሌለው የሕክምና ባለሙያዎችም እየመከሩ ይገኛል። በፍርድ ቤት ያሸነፈው የኦነግ አመራር አቶ ዳውድ ኢብሳ ያወጡትን የሽግግር መንግስት መግለጫ እንደማይቀበል ይፋ አደረገ። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ተከፍሎ ህጋዊ አመራር ነኝ ብሎ በፍርድ ቤት ተቀባይነት ያገኘው በአታራርሶ ቢቂላ የሚመራው የኦሮሞ ነጻነት ግንባር በኦሮሞ ፌዴራሊስት ኮንግረስ እና በኦሮሞ ነጻነት ግንባር ስም እየተሰራጨ ያለው የሽግግር መንግስት አዋጅ አልቀበልም ሲል ዛሬ በሰጠው ጋዜጣዊ መግለጫ ገለጸ። ፓርቲው ባወጣው ሰፋ ያለ መግለጫው በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ይፋዊ ገጽ የወጣውን የሽግግር መንግስት ምክረ ሀሳብ ጥሪን ነቅፎ እንደማይቀበለው ገልጿል። የፓርቲው ባለስልጣናት ለመገናኛ ብዙሃን በሰጡት ተጨማሪ ማብራሪያ ፓርቲያቸው ስልጣን በምርጫ ብቻ እንደሚተላለፍ እንደሚቀበል ገልጸዋል። መንግስት መስርተናል ሰኔ 24 ወይም ጁላይ 1 ጀምሮ ብለው ያወጁት የኦሮሞ ነጻነት ግንባርን አይመለከትም፣ አስፈላጊም አይደለም። የኦሮሞ ነጻነት ግንባር አመራሮች፣ አባላት፣ ደጋፊዎች የማያውቁት አዋጅ ነው፣ ህገወጥ ነው ብለን ነው የምንመለከተው። ምክንያቱም አንደኛ ነገር የሽግግር መንግስት ለመመስረት የድርጅቱ ህጋዊ አካላት ተቀምጠው በዚህ ጉዳይ ላይ የተወያዩበት ጉዳይ የለም። ግለሰቦች በራሳቸው እንደፈለጉ የሚያውጁት ተግባራዊ ሊሆንም የማይችል ጉዳይ ነው፣ ወቅቱም አይደለም። ነጻነት ግንባር ቀደም ሲል የነበረው ወደ አገር ቤት በምንመለስበት ጊዜ ስልጣን መያዝ የሚቻለው በምርጫ ብቻ ነው። ዩኒቲ ገቨርንመንት ወይንም ትራንዚሽናል ገቨርንመንት፣ ድሪም ገቨርንመንት፣ ኬርቴከር ገቨርንመንት የሚባሉት አይሰራም እዚህ ሀገር ላይ። ትራንዚሽናል ገቨርንመንት በጣም ውስብስብ ስትራክቸር ይፈጥራል እና በኢትዮጵያ ባለው ሁኔታ ከመቶ በላይ ፓርቲዎች ባሉበት እንደዛ አይነት ነገር ሊኖር አይችልም ብለን በምርጫ ብቻ ነው ብለን ነው ስንመለስ እንጂ ሌላ መንገድ ለመከተል አይደለም። ህጋዊና ሰላማዊ በመካሄድ በምርጫ ተካፍለን የስልጣን መያዝ ነው። ይህ በእንዲህ እንዳለ በፕሮፌሰር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ እና በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በጋራ ባወጡት መግለጫ ከጁላይ 1 2021 ዓ.ም ጀምሮ ለሶስት ዓመት የሚቆይ የኦሮሚያ የሽግግር መንግስት አቋቁመናል ብለዋል። ከኦነግ የተገነጠለውና አስቀድሞ በምርጫ ቦርድ ህጋዊ አይደለም የተባለው ቡድን በፍርድ ቤት ህጋዊነቱ ከተረጋገጠ በኋላ ለምርጫ የእጩዎች ምዝገባ በማለፉ ሳይወዳደር መቅረቱ ይታወሳል። መንግስት እስካሁን የኦነግና የኦፌኮን የሽግግር መንግስት ጥሪ አስመልክቶ በይፋ የሰጠው ምላሽ የለም። ይህ በእንዲህ እንዳለ የኦሮሞ ብልጽግና ፓርቲ ቃል አቀባይ የሆኑት አቶ ታዬ ደንዳ ሽግግር የሚባል ጆክ የለም በማለት በማህበራዊ ገጻቸው የኦነግና የኦፌኮን የሽግግር መንግስት ጥሪ ነቅፈው ጽፈዋል። ከሞላ ጎደል ነጻ ምርጫ ተደርጓል ያሉት አቶ ታዬ ደንዳ የኢትዮጵያ ህዝብ ከሌሊት እስከ ሌሊት ተሰልፎ የሚፈልገውን መርጧል፣ ባንዳዎችን ተማምኖ ከምርጫው ራሱን ያገለለ ባንዳ ደግሞ በምርጫ ማግስት የሽግግር
መንግስት ይያለ ይቀልዳል አሁን ላይ ነገሮች ግልጽ ማድረግ ያስፈልጋል በኢትዮጵያ ህዝብ ለዋላዊ ስልጣን አይቀልደም የነጻነትን ድንበር በመጣስ ሀገርን አተራምሶ የዜጎች ህይወትና ንብረት በማጥፋት ተጠርጥሮ የታሰረጩ ወንጀለኛም ከጉጪ በግርግር አይፈታም ሽግግር የሚባል የባንዳ ቀልድ አይሰራም ሲሉ ተችተዋል ይህ ሬዲዮ ኦክታይ መረጃ ምንጭ ነው በኢትዮጵያ የግዛት አንድነትና ለዋላዊነት እንደዚሁም የውስጥ ጉዳይ ማንም ኃይል ጣልቃ ሊገባ እንደማይመከር ቬትናም አስጠነቀቀች በትላንትናው ዕለት በተባበሩት መንግስታት የጸጥታው ምክር ቤት በተካሄደው ግልጽ የውይይት መድረክ ላይ የተሳተፉት በምክር ቤቱ የቬትናም ተወካይ የሆኑት አምባሳደር ዳንግ ዲን በትግራይ ክልል ከተካሄደው ግጭት ጋር በተያያዘ በሰላማዊ ዜጎች በመሰረታዊ ተቋማትና የሰብአዊ እርዳታ ሰጪ ተቋማት ሰራተኞች ላይ የደረሱት ጥቃቶችን አገራቸው ቬትናም እንደምታወግዝ የገለጹ ሲሆን ዓለም አቀፍ ህግጋትን ማዕከል ያደረጉ የሰላማዊ ዜጎች የመሰረታዊ ተቋማት ጥበቃዎችም ተግባራዊ ሊሆን ይገባልም ብለዋል። የኢትዮጵያ ፌደራላዊ መንግስት በቅርቡ በተናጠል የወሰደውን የተኩስ አቁም እርምጃን የደገፉት የቬትናሙ አምባሳደር ዳንግ በተቃራኒ ወገን ያሉ ኃይሎችም ቢሆኑም እድሉን በመጠቀም ኢትዮጵያን ወደ ከፋ ችግርና ግጭት እንዳታመራ ቅድሚያ ለምክክርና ለውይይት ቦታ ሊሰጡ ይገባል። በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት በመታቀብ ችግሮች በሰላማዊ መንገድ መፍትሄ እንዲያገኙ የበኩላቸውንም አስተዋጽኦ ያበርክቱ ማለታቸውን ቬትናም ፕላስ የተሰኘው ድረገጽ ዘግቧል። አምባሳደር ዳንግ በመቀጠልም ዓለም አቀፉ ማህበረሰብና ባለድርሻ የሆኑ ወገኖች በሙሉ ለኢትዮጵያ ሰላም ከጥገኝነት ነጻ መውጣት ኢንዲፐንደንሲ ሉዓላዊ አገርነት መዋሃድና የግዛት አንድነት ሲባል የዓለም አቀፍ ህግጋትን ቻርተሮችን እንዲከበሩም ጥሪ አቅርበዋል። በምክር ቤቱ መቀመጫ ያላት ጎረቤት ኬንያም እንደዚሁ መሰል አገራትም እንዲሁም የኢትዮጵያ ሉዓላዊነትና ጥገኛ ያለመሆን ሊከበር እንደሚገባ በጋራ ባወጡት መግለጫቸው ላይ አቋማቸውን እንዳንጸባረቁ ዘገባው አክሎ ገልጿል። ፓስፖርት በህገወጥ መንገድ ለማውጣት የሞከሩ ወደ ሀገር ውስጥ መግባትና ከሀገር ውስጥ መውጣት የሌለባቸውን ሰዎች ያስገቡና ያስወጡ የኢሚግሬሽን ሰራተኞች ከድርጊታቸው እንዲታረሙ መደረጉ ተገለጸ። የፓስፖርት እጥረት እንደሚቃለል ተመልክቷል። በቂ ፓስፖርት ወደ ኢትዮጵያ መግባቱም ተገለጸ። በኢትዮጵያ ከቅርብ ጊዜ ወዲህ የፓስፖርት እጥረት መነጋገሪያ የሆነ ሲሆን የዜግነት ኢሚግሬሽንና ወሳኝ ኩነቶች ምዝገባ ኤጀንሲ 1.5 ሚሊዮን ፓስፖርት ወደ ሀገር ውስጥ በማስገባት የነበረውን የአቅርቦት እጥረት መፍታቱን አስታውቋል። ኤጀንሲው በተቋማዊ ሪፎርም ዙሪያ ያከናወናቸውን ስራዎች ከህዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ ጋር በአዳማ ከተማ በሚገመገምበት ስብሰባ ላይ የፓስፖርት እጥረቱ እንደሚቃለል አሳውቋል። ኤጀንሲው ዋና ዳይሬክተር አቶ ሙጃሂብ ጀማል ውይይቱን አስመልክቶ ለመንግስቱ የዜና አገልግሎት እንደተናገሩት ኤጀንሲው ከለውጡ ወዲህ በጀመረው ተቋማዊ ሪፎርም የአገልግሎት አሰጣጡን በማህበራዊ ትስስር ገጹ በማድረጉ በተለይም ከፍተኛ የፓስፖርት እጥረት ተከስቶ እንደነበር በማስታወስ በአሁኑ ወቅት ችግሩን ሙሉ በሙሉ በማቃለል 1.5 ሚሊዮን ፓስፖርት ወደ ኢትዮጵያ መግባቱን ገልጸዋል። የአቅርቦት ችግር ከመፈታቱን ባለፈ የፓስፖርትና ቪዛ አገልግሎት ዜጎች በያሉበት ሆነው እንዲያገኙ የማህበራዊ ትስስር ገጽ ስርዓት ተግባራዊ መደረጉን ጠቅሰዋል። አገልግሎቱን ተደራሽ ለማድረግ ጋምቤላና ቤንሻንጉልን ጨምሮ በሁሉም ክልሎች ቅርንጫፍ መከፈቱን ጠቅሰው የመውጫና መግቢያ ድንበሮች ላይ አስፈላጊውን ቴክኖሎጂ በመዘርጋት አገልግሎት እየተሰጠ ይገኛል ሲሉ ተናግረዋል። ከፓስፖርት አሰጣጥ ጋር መስሪያ ቤቱ በከፍተኛ ሙስና የሚጠረጠርና በርካታ ቅሬታ እየቀረበ ያለ ቢሆንም ባለስልጣኑ ፓስፖርት በህገወጥ መንገድ ለማውጣት መሞከር፣ መግባትና መውጣት የማይገባቸውን ሰዎች በማስወጣትና በማስገባት ተግባር የተሳተፉ 50 የኤጀንሲው ሰራተኞች ከድርጊታቸው እንዲታረሙ መደረጉን ጠቅሰዋል። በህግ ይጠየቁ አይጠየቁ የገለጹት ነገር የለም። ሐሰተኛ ፓስፖርቶችን ለመለየት በኢትዮጵያ አየር መንገድ የፎረንሲክ ላቦራቶሪ በመቅጠም እየተሰራ መሆኑን የጠቆሙት ባለስልጣኑ ለፓስፖርት መመዝገቢያ የሚያገለግሉ ቴክኖሎጂዎች ከወቅቱ ጋር የማይሄዱ መሆናቸውን፣ የሰው ኃይል እጥረት አሁንም ያልተፈታ ችግር መሆኑን ጠቅሰዋል። የተገልጋዩን እንግልት የሚቀንስ በማህበራዊ ትስስር ገጽ ምዝገባና የአቅርቦት እጥረት ችግር መቃለሉንም ገልጿል። ይህ በእንዲህ እንዳለ በኢትዮጵያ የተፈጠረውን የፓስፖርት ችግር መሰረት አድርጎ ፓስፖርት ለማሳደስ እና አዲስ ፓስፖርት ለማውጣት የነበረውን የተጓተተ አሰራር መሰረት አድርጎ በርካታ ሙስና እንዲስፋፋ ምክንያት መሆኑን ተደጋጋሚ ወቀሳ ሲቀርብ እንደነበር ከዚህ ቀደም ገልጸን መዘገባችን ይታወሳል። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ ሱዳን በህገወጥ ሰዎች ማዘዋወር ዘመቻ ላይ መልካም ውጤት አሳይታለች ስትል ካርቱምን አወደሰችም። ኤርትራ በበኩሏም ዛሬም ከመጋረጃው በስተጀርባም ሴራዎች እየተሰሩ ናቸው ስትል ወቀሰችም። የአሜሪካ የውጭ ጉዳይ መስሪያ ቤት በትላንትናው ዕለትም ባወጣው መግለጫ ሰዎችን በህገወጥ መንገድ ከሀገር ውጭ የማዘዋወር ዘመቻ ላይ ሱዳን መልካም እንቅስቃሴ አሳይታለች በማለትም ለካርቱም ውዳሴውን አስተላልፏል። የውጭ ጉዳይ መስሪያ ቤቱ በማከልም ለአቅመ አዳምና ለአቅመ ሔዋን ያልደረሱ ህጻናትን በመመልመል ከሚወቀሱት አገራት ውስጥም የተካተተችው ሱዳን ስሟ ተፍቋል ብሏል። በዋሽንግተን የሱዳን አምባሳደር የሆኑት ፕሮፌሰር ኑር አዲን ሳቲ ከአሜሪካ በኩል ለሱዳን መልካም አቋም ተሰጥቶናል፣ ህጻናትን በመመልመል
ሰንጠረዥ ውስጥ የነበረችው ሱዳን ካለፈው ሐሙስ ጀምሮ ስሟ ተፈቋል። ሰዎችን በማሸጋገር ደረጃም ከደረጃ 3 ወደ ደረጃ 2 ዝቅ ብለናል በማለትም ደስታቸውን ገልጸዋል። በካርቱም የሚገኘው የአሜሪካ ኤምባሲ በትዊተር ገጹ እንደገለጸው የኮሮና ቫይረስ ወረርሽኝ በተንሰራፋበት በዚህ ወቅት ሱዳን ሰዎችን በህገወጥ በማዛወር ዘመቻ ላይ አውንታዊ ውጤት አሳይታለች ሲል አወድሷታል። ይበዚህ እንዳለም ሰዎችን በህገወጥ መንገድ ከሀገራቸው እንዲወጡ የሚደረግ ዘመቻ ዓለም አቀፋዊ ስጋት መሆኑን የገለጹት የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኤርትራ ጉዳይን በተመለከተ ጸረ ኤርትራ የፖለቲካ አቋምና አጀንዳ ያላቸው ኃይሎች የኤርትራ ዜጎችን በተቀናጀና በተደራጀ መልኩ የማስኮብለል ዘመቻም ሲካሄድ ቆይቷል ሲሉ ድርጊቱን በማውገዝ ዓለም አቀፋዊ ምላሽም እንደሚያስፈልገው በወዳጆች ትስስር ገጻቸው ላይ አጋርተዋል። የፌደራሉ የስራ አጥ ድጎማ እንዲቋረጥ የሜሪላንድ ገቨርነር የሰጡትን ውሳኔ ፍርድ ቤት አገደ። ክፍያው እንዲቀጥል ብሏል። የሜሪላንድ ገቨርነር ላሪ ሆጋን የኮሮና ወረርሽኝን ተከትሎ ከፌደራል መንግስቱ ለስራ አጦች የሚሰጠውን ሳምንታዊ $300 ድጎማ ከዛሬ ጁላይ 3 2021 ዓ.ም ጀምሮ እንዲቋረጥ የሰጡትን ትዕዛዝ በመቃወም ስራ አጦች ለፍርድ ቤት ያቀረቡትን ክስ መሰረት አድርጎ የባልቲሞር ፍርድ ቤት ዛሬ በሰጠው ውሳኔ ክፍያው እንዲቀጥል ለጊዜው የገቨርነር ውሳኔ አግዶታል። በዋሽንግተን ፖስት ዘገባ መሰረት የፍርድ ቤቱ ክፍያው እንዳይቋረጥ ለጊዜው የሰጠው እግድ ለ10 ቀናት የሚቆይ ሲሆን የዚህ ምክንያቱ የከሳሾችን ጥያቄ ለማድመጥ እስከተሰጠው ቀነ ቀጠሮ ይቆያል። የሜሪላንድ ገቨርነር ለውሳኔው ይግባኝ ላለው ማለታቸውን የሚጠቁመው ዘገባ ፍርድ ቤቱ በሰጠው ጊዜያዊ እግድ መሰረት በ100,000 የሚቆጠሩ ስራ አጦች የፌዴራል የስራ አጥ ክፍያቸውን ማግኘት ይቀጥላሉ። የሜሪላንድ ገቨርነር ከዛሬ ቅዳሜ ጀምሮ ጁላይ 3 2021 ዓ.ም የፌዴራሉ መንግስት ለስራ አጥ የሰጠው ድጎማ እንዲቋረጥ የሰጡት ትዕዛዝን በመቃወም ሰራተኞቹን በመወከል በዩኒየን አማካኝነት የመሰረቱት ክስ መሰረት አድርጎ ፍርድ ቤቱ የሰጠው ውሳኔ ነው። ይህ በእንዲህ እንዳለ እስካሁን 26 የሚሆኑ ስቴቶች የ$300 ሳምንታዊ ፌዴራል መንግስት ክፍያ ግዛቶቻቸው ስራ አለ በሚል እንዲቋረጥ መወሰናቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በፖሊስ ተጽዕኖ ከባለቤታቸው ሬሳ ሳጥን አጠገብ አንድ ምሽት እንዲያሳልፉ የተገደዱ ሀዘንተኛም ለደረሰባቸው የሰብአዊ መብት ረገጣም የሞራል ካሳ እንዲከፈላቸው ፍርድ ቤት ሰሞኑን ትዕዛዝ ሰጠ። ኬንያዊው ቻርልስ ማዊንዳም ባለቤታቸውን በካንሰር በሽታ ባለፈው ግንቦት 27 2020 አውሮፓ አቆጣጠር ማጣታቸውን ተከትሎም ቤተሰቦቻቸውን ጨምሮ ወደ 30 የሚጠጉ ሀዘንተኞች ጋር በመሆን ሟች ባለቤታቸውን ለመቅበር በጉዞ ላይ ሳሉም ፖሊስ ያስቆማቸዋል። ለቀስተኞችም ከኮቪድ-19 ነፃ መሆናቸውን ህጋዊ የማስቀበሪያም የይለፍ ወረቀት ቢኖራቸውም ፖሊስ ለቀስተኞችን ከአካባቢው በአስቸኳይ ካልሄዱ ወደ ኳራንቲን ሊገቡ እንደሚችሉ ያስጠነቅቃል። ለቀስተኞችን በመጡበት ያባረረው የኬንያው ፖሊስ የሟቺቷ የሬሳ ሳጥንን በፖሊስ መኪና ላይ በመጫን ለቀስተኛው ባና ሀዘንተኛው ባለቤታቸው ቻርልስንም አብሮ ወደ ፖሊስ ጣቢያም ይወስዳቸዋል። ከሁለት ልጆቻቸውና ከቀባሪዎቻቸው የተነጠሉት ሀዘንተኛው ሚስተር ቻርልስ በባለቤታቸው የሬሳ ሳጥን አጠገብ በፖሊስ ጣቢያ ውስጥ እንዳደሩ፣ በዕለቱም ጥሎ ከነበረው ከባድ ዝናብ የተነሳ የባለቤታቸው አስክሬን በጎርፍ እንዳይወሰድ ሲከላከሉ ማምሸታቸውን የተናገሩት ሀዘንተኛው ሚስተር ቻርልስ ሀዘናቸውን መናገራቸውን ዘስታር የተሰኘው ጋዜጣ አውስቶታል። በፖሊስ ጣቢያም ቆይታቸው ባለቤታቸው ብቻቸውን ከቀበሩ በኋላ ለቀጣዩ 14 ቀንም ለኮሮና መከላከያ ሲባል በኳራንቲን ውስጥ እንደሚቀመጡ በፖሊስ ኃላፊዎች ማስፈራሪያ ሳይቀር የተሰነዘረባቸው ቻርልስ ጉዳዩን ለፍርድ ቤት በማቅረብ በሕይወቴም ትልቁ ጥቁር ቀን ደርሶብኛል ያሉትም ቻርልስ ለሞራል ማካካሻቸው የሚሆን 15,000 የአሜሪካን ዶላር ካሳ እንዲከፈላቸው ፍርድ ቤትም ሰሞኑን ውሳኔ አስተላልፏል። ህወሓት ተኩስ ለማቆም ቅድመ ሁኔታ አቀረበ። ይህን ካልተሳካ ወደ 4 ኪሎ እንደሚገሰግስ ተናግሯል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በተናጠል የወሰደውን የተኩስ አቁም ስምምነት ተከትሎ ዓለም አቀፍ ተቋማት ጭምር በህወሓት በኩልም ተመሳሳይ እርምጃ እንዲወሰድ ጥያቄ በሚያቀርቡበት በዚህ ወቅት የህወሓት አመራሮች ከደጋፊዎቻቸው ጋር በሚያደርጉት ውይይት ላይ በእነሱ በኩል የተለያዩ ቅድመ ሁኔታዎችን ማስቀመጣቸውና የቅድመ ሁኔታው ተቀባይነት እስካላገኘ የተኩስ አቁም እንደማያደርጉ ግስጋሴያቸው እስከ 4 ኪሎ መሆኑን መናገራቸው ተጠቅሷል። የድርጅቱ አመራሮች ውጭ ሀገር ካሉ ደጋፊዎቻቸው ጋር ሰሞኑን ባደረጉት የቴሌኮንፈረንስ ላይ እንደገለጹት የኤርትራ ወታደሮች ከትግራይ ብቻ ሳይሆን ከመላው ኢትዮጵያ እንዲወጡ የኤርትራ የስለላ ቡድን አባላት ከአዲስ አበባና ከሌሎች የኢትዮጵያ አካባቢዎችም እንዲወጡ፣ በማንነታቸውና ፖለቲካ አቋማቸው የታሰሩ እንዲፈቱ ከመስከረም 25 2013 ዓ.ም በኋላ የመንግስት ህጋዊነት ያበቃ በመሆኑ ከዚያ በኋላ የወጡት አዋጆችና
ደንቦች ተፈጻሚ እንዳይሆኑ በትግራይ ተፈጸመው ሰባይና ፖለቲካዊ ወንጀል በገለልተኛ አካል ተለይቶ ለዓለም አቀፍ ፍርድ ቤት እንዲቀርብ ስምምነት እንዲደረግና የክልሉ በጀትን ጨምሮ የተቋረጡ መሰረተ ልማቶች ያለ ቅድመ ሁኔታ እንዲሟሉ በቅድመ ሁኔታ ማስቀመጣቸውን ለዓለም አቀፍ ተቋማት ጭምር መናገራቸውን የሚጠቅሱት እነዚህ ወገኖች እዚህ በተጨማሪ የወልቃይትና ራያ ተመልሶ በትግራይ እንዲካለልና በስፍራው የሚገኙ ወጥተው በምትኩ በትግራይ ውስጥ ከአካባቢ ህወሓት አስቀድሞ ያሰፈራቸውና ጦርነቱን ተከትሎ ሸሽተው ሄዱትና ራሱም ያወጣቸው ተመልሰው እንዲሰፍሩ ከቅድመ ሁኔታዎቹ ጋር ማካተቱ ተመልክቷል። ለዓለም አቀፉ ማህበረሰብ አቋማችንን ግልጽ አድርገናል። እነዚህ ቅድመ ሁኔታዎች ካልተሟሉ የተኩስ አቁም የሚባል ነገር የለም፣ ግስጋሴያችን ይቀጥላል ሲሉ መናገራቸውን ከደጋፊዎቻቸው ጋር ያደረጉትን ውይይት መሰረት አድርጎ የሚወጡ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ ትግራይ ክልል ቀጣዩ አሸባሪ ዋና መሰረት ሊሆን እንደሚችል በህወሓት ታጣቂዎች የሚፈጸመው ግድያም እየተበራከተ መሄዱን ዓለም አቀፍ መገናኛ ብዙሃን ጭምር መዘገብ ጀምረዋል። መንግስት የተናጠል የተኩስ አቁም ካወጀ በኋላ በትግራይ ባሉ ከተሞች የፌዴራል መንግስቱን ትደግፋላችሁ በሚል የተለያዩ ሰዎች ላይ ግድያ እየተፈጸመ እንደሆነና እስካሁንም በርካታ ንጹሐን መገደላቸውን ኮንሰል አፍሪካን የተባለ ድረ ገጽ መዘግበዋል። የዕለቱ ግድያዎች ስለመፈጸማቸው ሪፖርቶች እየወጡ መሆኑን የጠቀሰው ይኸው ዘገባ ድርጊቱን የተመለከቱ ልጆቻቸው በክልሉ ባሉ ዩኒቨርሲቲዎች የሚማሩት የተማሪ ወላጆች በከፍተኛ ጭንቀት ውስጥ መውደቃቸውንም ጠቅሷል። የኢትዮጵያና ኤርትራ ሰራዊት ከክልሉ መውጣትን ተከትሎ በየሰርጡ ተደብቆ የቆየው የህወሓት ኃይል ወደ ከተሞች መግባት መጀመሩን የገለጸው ይኸው ዘገባ ኢትዮጵያ እንዳትረጋጋ ሲሰራ የቆየው ተግባር ህወሓት አጠናክሮ መቀጠሉና ክልሉ የአሸባሪ መሰረት ሊሆን እንደሚችልም ግምቱን ከወዲሁ አስቀምጧል። መንግስት በአሸባሪነት ከተፈረጀው ህወሓት ጋር ድርድር ለማድረግ ፍላጎት እንዳለው ትላንት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና አምባሳደር ሬድዋን በኩል ለዲፕሎማቶች በተሰጠው ማብራሪያ ላይ ተጠቁመዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሞተች የተባለችው በህይወት እያለች ገዳይ የተባሉት በስር ላይ መሆናቸው ሰብአዊ መብት ጥሰት መሆኑን ገለጹ። በሰሜን ሸዋ ዞን ሞጃና ወደራ ወረዳ ሰላ ድንጋይ ከተማ ነዋሪ የነበሩት ወይዘሮ አዛለች ቤተ ምንዳ የእንጀራ ልጃቸውን ደብድበው ገለዋል ተብለው 20 ዓመት እስርና 5 ዓመት እግድ ተፈርዶባቸው ከ5 ዓመት 11 ወራት በስር የቆዩ ቢሆንም ሞተች የተባለችው በአካል መኖሯ በህግ ተረጋግጦም ከስር አለመለቀቃቸውን ገለጹ። በተቀነባበረ መንገድ ጥፋተኛ ከተባሉት የሰው መግደል ወንጀል ነጻ መሆኔ በህግ ቢረጋገጥም 5 ዓመት ከ11 ወር ከቆየሁበት ማረሚያ ቤት አሁንም ልፈታ አልቻልኩም በማለት የሚፈጸምባቸውን የሰብአዊ መብት ጥሰት በተመለከተ ለመገናኛ ብዙሃን ተናግረዋል። የ10 ዓመት ትዳር አጋራቸው ከነበሩት ባለቤታቸው መሞት በኋላ የእንጀራ ልጃቸውን ይዘው ይኖሩ እንደነበር የጠቀሱት ወይዘሮዋ ልጅቷን በማስተማር የባለቤታቸውን አደራ ለመወጣት እየጣሩ ባለበት ድንገት ልጅቷ ከቤት መሰወሯን አስረድተዋል። የአባቷ ቤተሰቦች ልጅቷን እያወቁ መደበቃቸውን የጠቀሱት ወይዘሮ አዛለች ልጅቷ ሞተች በሚል የሐሰት ክስ ተመስርቶባቸው ለእስርና እንግልት መደረጋቸውን ተናግረዋል። በወቅቱ ልጅቷን ገለሽ ቀብረሻታል በሚል ጥርጣሬ ፖሊስ አካባቢውን ከመቆፈር በተጨማሪ ሽንት ቤት በማስመጠጥ እስከ ማጣራት መሄዱን ጠቅሰው ተጨባጭ ማስረጃ ባለመገኘቱ እውነቱን አውጪ በማለት በጨለማ ቤት ጭምር መደብደባቸውን ጠቅሰዋል። በተቀነባበረ መንገድ በተመሰረተባቸው የግድያ ክስ ጥፋተኛ ተብለው 20 ዓመት ጽኑ እስራትና 5 ዓመት ማህበራዊ እግድ ተፈርዶባቸው እንደነበር አስታውሰው ሞተች የተባለችው ግለሰብ ከጥር ወር 2013 ጀምሮ በአካል ከተደበቀችበት መታ በሰላም እየኖረች ቢሆንም ይህ በህግ ቢረጋገጥም እስካሁን ድረስ ከእስር አለመፈታታቸው የሰብአዊ መብት ጥሰት እንደደረሰባቸው በቅሬታ አንስተዋል። የደረሰባቸውን በደል በማስረዳት ከእስር እንዲፈቱ ያቀረቡት ተደጋጋሚ ቅሬታ ሰቢ በማጣቱ ተስፋ ቆርጠው የሚሆነውን መጠባበቅ ላይ መሆናቸውን እኚሁ ወይዘሮ አመልክተዋል። መንግስትና ህዝብ ካለ በደሌ ተሰምቶ ከእስር ልፈታ ይገባል። አጥፊዎቹ የሚጠየቁልኝ በእስር እያለው ንብረቴ በሐራጅ በመሸጡም ስፈታ የማርፍበት ቦታ የለኝም፣ መንግስት መቋቋሚያ ቢሰጠኝ ይፈልጋለሁ ሲሉ ጥያቄ ማቅረባቸውም ተመልክተዋል። ይህ በእንዲህ እንዳለ በተመሳሳይ በደርግ ወቅት በቀይ ሽብር ወንጀል ተሳትፋችኋል በሚል ከዚህ ቀደም በስም ተመሳይ ሳይቀር የታሰሩ ሰዎች 10 ዓመትና ከዚያም በላይ ታስረው በስም ተመሳይን የታሰራችሁት በነጻ ተለቀቁ ተብሎ አንድ ሰሞን የፍርድ ውሳኔው አነጋጋሪ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻልስ የዩቱብ ቻናላችን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።